ዛሬ የምናየው hotspot something went wrong we trying to fix the problem ሚለው በተደጋጋሚ ችግር ካገጠማችሁ እኔ ጋር አንድ መፍትሄ አለ። ቆይ እኔ እንመለከተው ይሄ ነገር something went wrong አሁን ማሳያችሁ መጀመሪያ ሰርች ባር ጋር ሰርቪስ ካሱ ክሊክ እናደርጋለን። በመቀጠልም ሆትስፖት የምንፈልገው ሆትስፖት እዚያም ሆትስፖት ሽሊት ሰርቪስ ከሚለው ዲሴብል ከሆነ ዲሴብል በሚሆንበት ጊዜ ነው የሚፈጠረው ፕሮፌሽን እንለዋለን። ከዲሴብል የሚለው አውቶማቲክ ነው። አውቶማቲክ አፕሊ ስታርት አሁን ጎት ኢንት ሰራ። ስለተከታተላችሁ እናመሰግናለን።